የተወደዳችሁ የማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብር ተከታታዮች እንዴት ሰነበታችሁ? በያላችሁበት ሁሉ ሰላም ለእናንተ ይሁን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ የማህበረ ቅዱሳን መንፈሳዊ ቴሌቪዥን መርሃ ግብር ቀደም ሲል የተመለከታችሁትን በትግረኛና በኦሮምኛ ቋንቋ መሰናዶቹን ወደ እናንተ አድርሷል። አሁን ደግሞ በአማርኛው መሰናዷችን ከእኛ ጋር ቆይታ የምታደርግ ይሆናል። በዛሬው መሰናዷችን እንግዲህ ወደ እናንተ የምናደርሰው በጅጅጋና አካባቢዋ ቅርቡ የተከሰተውን ጉዳት አስመልክቶ ወቅታዊ መሰናዶች ይኖሩናል። ይህን በተመለከተ እንግዲህ በየሳምንቱ ወደ እናንተ የምናደርሰውን አውደ ስብከት እንዲሁም ደግሞ ዕቅበተ እምነት የተሰኘው መሰናዷችንን ወደ እናንተ የማናደርስ መሆኑን ከወዲሁ እንገልጻለን። ወደ መጀመሪያው መሰናዶ ከማለፋችን በፊት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ በማቴዎስ ወንጌል ምዕራፍ 24 ከቁጥር 9 ላይ እንዲህ ይላቸዋል፣ በዚያን ጊዜ ለመከራ አሳልፈው ይሰጧችኋል ይገሏችሁማል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በጅጅጋና አካባቢዋ ብፁዓን ሊቃነ ጳጳሳት ተገኝተው እንግዲህ የተጎዱትን ማህበረሰቦች ሁሉንም ጎብኝተዋል። ይህን የተመለከተ መሰናዶ ነው ወደ እናንተ የምናደርሰው። አብረን እንከታተል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለዘመናት በጠላቶቿ በሚነሱባት ፈተና ብዙ መከራን ስትቀበል ኖራለች። ዛሬም ይህ የጠላት ፈተና ልጆቿን ለሰማዕትነት እየዳረገ ቤተ ክርስቲያኗን እያቃጠለ ምዕመኗን እያስቆጨና እያሳዘነ ይገኛል። ሕፃን ልጄ የሙት ልጅ ነው የማሳድገው፣ በጣም ተቸግሬ ነበረ። ግን አንዱ ከመሃል ደግሞ እንዲህ እያለ ሊያርደኝ እንዲህ ካለው ከሕፃኑ ልጄ ጋር ካሮጊት እናቴ ጋር እናቴን ደካማውን ላየው የመጡ እህቶቼ ጋር መድኃኔዓለም ጊዮርጊስ አሳልፎ አልሰጠኝም። እሱ እሳት ሲለቀቅበት ከእኔ ላይ ሄደው፣ እኔን ግን ከነ ቤተሰቤ ያዳነኝ መድኃኔዓለምና ቅዱስ ጊዮርጊስ ብቻ ነው። ለምን? ምን አጠፋን? ምን በደልን?
ስለዚህ እኛ የሃይማኖት ጥያቄ ነው የኛን ነው የኛን ቤተክርስቲያን ያቃጠሉት የኛን ነው የማንንም አይደለም ካህን የገደሉት ዳይቆን ነው የገደሉት እኛ ምን ፈልገው እምነታችንን ብቻ ነው ቤተክርስቲያናት 10 ቤተክርስቲያን እኮ የተቃጠለው ተቃለዳላችሁ በዚህ አንድ ቤተክርስቲያን በስተት ቢቃጠል ይሄ ሲያዝ ቤተክርስቲያን ቢያዝ አይደለም ተቃላላ እዚህ ከተማ ውስጥ ያሉት አራት ቤተክርስቲያን በበረሃ ውስጥ ያሉት በሙሉ የተቃጠሉት ይሄ ማለት ምንድነው ምን ቤተክርስቲያን እንግዲህ ለሀገር ለመነች ለሀገር ጸለየች እንጂ ምን አደረገች እና በእውነት ነው ያዘንኩት እኔ በህይወት ያዝኛ ላቀም ንብረቴ ሁሉ ወድሞ እንኳን ቤተክርስቲያን ተርፋይ ቢሆን ኖሮ ደስታውን አልችልም ነበር አልተሳካልም በቃ ሐምሌ 28 ቀን በኢትዮጵያ ሶማሌ ክልል የጥፋት ኃይሎች ባስነሱት ግጭት ካህናትና ዲያቆናት ታርደዋል ምዕመናን ተገርለው ስጋቸው ተቃጥሏል ያሰጋቂ ጥፋት ምዕመናንን አስቆጥቷል ብፁዓን አባቶችንም እጅግ አሳዝኗል ከጫፍ እስከ ጫፍ ይህን ጥፋት ለማውገዝ የቁጣ የሐዘንና የቁጭት ድምጾች ተሰምተዋል ብፁዓን አባቶች ይህን አሳዛኝ ክስተት ለመመልከትና ክርስቲያኖችን ለማጽናናት ነሐሴ 12 ቀን ጅጅጋ ከተማ ተገኝተው ነበር የተቃጠለውን የቅድስት ኪዳነ ምሕረትን ቤተክርስቲያንን ተመልክተው ከመመናን ጋር አልቀሰዋል ቁጭትና ሐዘናቸውንም ገልጸዋል እናንተ ያዘናችሁ ተካፋይ ስለሆን ደስ ብሎናል አይናችን ስላየ ደስ ብሎናል በመነድበት ሁሉ የናንተን የክርስትና መስክርነት እንድንመስክር እግዚአብሔር ረድቶናል ሰማይትነት የሚቀበሉ ዛሬም አሉ ብለን ስንክሳር ከመናነብልክ የናንተን ታሪክ እናነባለን ነገ የናንተን ታሪክ እናነባለን ዛሬ ጀምሮ የናንተ ታሪክ እየተነበበ ነው በስንክሳር የሰማነው ነው እዚህ ሆነው ስለዚህ ዛሬ ትኩስ ስንክሳር ያነበብን ነው ዛሬ አዲስ ታሪክ እየጻፈን ነው ዛሬ በደማችሁ የቤተ ክርስቲያንን እየመሰረታችሁ ነው ይሄንን እንድታምኑ ፈልጋለሁ ክፉ ያሸንፈም እግዚአብሔር ያሸንፋል አሁንም እግዚአብሔር ያሸናፊ ነው እግዚአብሔር ይስጥልኝ ይሄን ለማለት ፈልጋለሁ ካደጋ የተረፉትና በቅዱስ ሚካኤል ቤተ ክርስቲያን የተጠለሉ ምዕመናንን ለመጎብኘትና ለማጽናናት እንዲሁም ለተጎጂዎች የሚሆኑ የምግብ እርዳታ ለማስረከብ በቤተ ክርስቲያኑ ተገኝተው ተስፋን የሚያለመልም ጽናትን የሚሰጥ የእግዚአብሔርን ቃል ለምዕመናን አስተላልፎ ነበር። ማህበሩ የስጢፋኖስ የሚመራው 5000 ነበር። ያ ሁሉ ነገ ስጢፋኖስ ይሆናል ይያለ ነበር። የነ ጊዮርጊስ ደም ለቤተ ክርስቲያን ነው። የነ መርቆሪዮስ ደም ለቤተ ክርስቲያን ነው። የነ ገላውዲዮስ ደም ለቤተ ክርስቲያን ነው። ከመምራቸው ከኢየሱስ ክርስቶስ ጀምሮ መመናንም እንደዛው በወስጣ ሜጃ እስከሚያጡ ድረስ በዋሻው ውስጥ እየተሸሸጉ ቤተክርስቲያናቸውን አቆይተዋል። ሊቁ ዮሐንስ አፈወርቅ እኛ سنቆረጥ በስተን እናድራለን የወይራ ዛፍ በሚከረከሙበት ሰዓት የዝግባ ዛፍ በሚከረከምበት ሰዓት የዋርካዛፍ በሚከረከምበት ዛት በስቶ ነው የሚወጣው አይደርቅም ክርስቲያንም እንደዛው ነው በስቶ ነው የሚያጭፈጭፈው ስለዚህ የታሪክ ክለሳ ነው አሁንም በእውነት እዚህ ቦታ ላይ ዛሬ አዘን ለደረሰባችሁ ይሄንን ነገር ላያችሁ ብዙ የማጽናኛ ቃላት ሊነገርም ለናንተ አይመጥንም ዋናው ግን ትልቁ ነገር በዚህ አካባቢ የደረሰውን ችግር ዓለም አውቆታል ይሄን እንድታውቁ ነው አደራ ምንላችሁ ዓለም አውቆታል በፊት በታሪክ የምንሰማው በዚህ ሀገር ስለተደገመ ስለዚህ ብቻችሁን አይደላችሁም የሞቱት ቢጎዱም የጠፋው ቢጠፋም
ዓለም ታሪካቸውን እየተናገረ ነው። በአዲስ አበባ ያሉ ምዕመናን ክርስቲያኖች በአጠቃላይ ዛሬ በአሁኑ ሰዓት በሐዘን ላይ ነው ያሉት። ብዙ ሥራ እየተሰራ ነው። እንደተባለው ነገ ከዚህ በላይ ይሰራል። እናንተ የተረፋችሁት ተፋቀሩ፣ ካህናቱም ተፋቀሩ፣ ምዕመናንም ተፋቀሩ፣ ተሳሰቡ። ቅዱስ ሚካኤል እቅፍ ድግፍ አድርጎ እንዳዳናችሁ አሁንም በፍቅር አገልግሉት፣ በፍቅር ጸልዩ ወደሱ። ይህ መልአክ ታላቅ መልአክ ነው። እስራኤልን ባሕር አሻግሮ ያሳለፈ ብዙ ተአምራት የሰራ ለወገኖቹ እሳት ያጠፋ ባሕር የከፈለ መልአክ ነው እና አሁንም የተወሰኑ ቢጎዱም ብዙዎቹን አትርፏልና አባታችሁ መልአኩ እግዚአብሔር የላከላችሁ በአማላጅነቱ ተማጽናችሁ ተፋቅራችሁ እኛም ባለንበት በዛም እየመጣን ጠይቃቸዋለን። በዛ የሚደረገውን ሁሉ እናደርጋለን። የኢትዮጵያ ሕዝቡ ቅን ነው፣ ደግ ነው፣ ተባባሪ ነው፣ እንግዳ አክባሪ ነው። በሄደበት ተከባብሮ የሚኖር አገር ነው። አንዳንድ ጊዜ በጣም ትኩረት መስጠት ያለበት የቤተ ክርስቲያናችንን ያፈረሰው በሌላ ሃይማኖት የሚኖሩ የጅጅጋ ህዝብ አይደለም። የፖለቲካ ጥማት ያለባቸው፣ የስልጣን ጥማት ያለባቸው፣ ለህዝብ የማይገዳቸው ለሀገር መሪዎች ይፈጠሩና በእነዚያ ምክንያት ነው ቤተ ክርስቲያን የህዝብ ህይወት የሚጠፋው፣ እንደዚህ የቤተ እምነቶችም ሊፈርሱ የሚችሉት እና ይሄ በእውነት አንደኛ እንደነዚህ አይነት መሪዎችን መንግስት ተከታትሎ በዚህ ብዙ የህይወት የሚያጠፉትንና በሰው ህይወት ላይ አደጋ የሚያደርሱትን በንብረት ላይ የሚያደርሱትን ለፍርድ እንዲያቀርብ ነው በዚህ ሰዓት በእውነት መጠየቅ የምንፈልገው። ምክንያቱም የተወሰኑ ጠላታችሁ ህዝብ አይደለም፣ የሙስሊሙ ህዝብ አይደለም ጠላታችሁ። ጠላት የሚመጣ አንዳንዴ በጣም ተጠንቅቀን ማየት ያለብን መሪዎች የራሳቸውን ስልጣን ለማራዘም ሲሉ የራሳቸውን ህዝብ እንኳ አርደው ይበላሉ፣ ደማቸውን ይጠጣሉ። ስለዚህ እንደዚህ አይነቱን ፖለቲካ ለይታችሁ ማወቅ መቻል አለባችሁ። ትፍርፍራፊ የሚያገኙም በጎን የሚቆሰቆሱና አገራችሁ እንዲሆነ ባህላችሁ እንዲሆነ እንዲህ ተደረገ እየተባሉ የሚሰበኩትንና እንደዚያ የሚመጡትን አይደለም ማየት ያለባቸው። በስተጀርባ ሆነው ለስልጣናቸው ሲሉ እነዚያ ለፍርድ እንዲቀርቡ ነው የእናንተ ጥረት መሆን መቻል ያለበት። የሁላችንም ቢሆን አንዱ በዚህ ቦታ ላይ ተፈጥሯል ብዬ የማስበው ይሄ። ምክንያቱም እናንተ ሁላችሁ እንደምታውቁት በአንድ ዲክታተር መሪ ምክንያት የጀርመኑ መሪ ሂትለር የሚባለው 6 ሚሊዮን ጁሽ ነው የፈጀው። ይሄ የራሱ ጥፋት የፖለቲካው ጥፋት ነበር፣ የህዝቡ አልነበረ። እና ህዝብና ህዝብን የሚያጋጩ ከህዝብና ህዝብን እንደ ቤተ ክርስቲያን በሃይማኖት ምክንያት ግጭት እንዲፈጠርላቸው አገር ወደ መተራመስ ወደ ችግር እንዲገባ ጥረት የሚያደርጉትን ሰዎች በጥንቃቄ ማወቅ መቻል አለባቸው። በተለይ ደግሞ የሃይማኖት ሰዎች እንደመሆናችን መጠን እግዚአብሔር እንዲህ አይነቱን መዓትና እንዲህ አይነቱን መከራ እንዲያስታግስልን በእውነት ተግተን እንጸልያለን። የደረሰው ማዝ ነው። በዚህ ዕለት ለተሰዉ ሰዎች ነው፣ የሰው ህይወት ነው መመለስም አንችለው። በጣም የሚያሳዝነው በእርግጥ ተነግሯል፣ ሰማዕት ናቸው፣ ለሃይማኖታቸው ሰማዕት ተሰውተዋል። እነዚህ ሰዎች እግዚአብሔር ነፍሳቸውን በአብርሃና በይስሐቅ ያኑርልን አገልጋዮችን በእውነት እና እናንተንም ከመከራ ከፈተና ስለሰወራችሁ እግዚአብሔር እናከብረዋለን። እና አሁንም ቢሆን በምትኖሩ ሰዓት ጥንቃቄ አድርጋችሁ የሚያፋጇችሁ ሰዎች ስለሚኖሩ ያንን መለየት ማወቅ መቻል አለባችሁ። የሃይማኖት መሪዎቻችሁን አዳምጡ። የዩኒቨርሲቲ መምህራን፣ ምሁራን የሚሉትን በጥንቃቄ አዳምጡ፣ ያንን ስሙ። እንደገና ደግሞ የሀገር ሽማግሌዎችን የሚሉትን አዳምጡ፣ ስሙ። ከዚያ የተነሳ ነው ህይወታችሁን ለመምራት ኑሯችሁን ለመምራት ጥረት ማድረግ ያለ እና መንግስት የሚሰጠውን መመሪያ
እና እንደምታውቁት ባለፈው ጊዜ ያስተዳደር ችግር አለብን ተብሎ ፍጅት፣ አሁን ደግሞ ያስተዳደሩ ተቀይሮ ጥሩ አስተዳደር በሀገሪቷ ላይ ሲመሰረት ፍጅት። ይሄ ምን ይመስላችኋል? ድሮ የነበሩ ክፉ መሪዎች ጥቅማቸው እንዳይቀር የሚያደርጉት ፍጅት ነው። ያንን ነው መዋጋት ያለባችሁ። ያንን ነው ለመንግስት ማመልከት መጮህ ያለባችሁ። ስለዚህ እግዚአብሔር የተመሰገነ ይሁን፣ ዛሬ በኢትዮጵያ ላይ ሰላም እየመጣ ነው። ይህንን ሰላም ሊያደበዝዙ፣ ሊያጨልሙ የሚፈልጉ ኃይሎችን ለፍርድ እንዲቀርቡ የበኩላችሁን ጥረት ማድረግ ነው። በሚገፋው ንፋስ አትገፉ። የምትቆሙበትን ወቁ፣ የምትሄዱበትን ወቁ፣ የምታስቡትን ነገር በጥንቃቄ አስቡ። ይሄ የምናነሳው ነገር የት ያደርሳል? ቤተ ክርስቲያን ስለተቃጠለ ሌላ እናቃጥላለን? ሀብት ንብረት እንደዚህ እናረጋለን? ጥላቻ እንዳያድርባችሁ፣ ክፋት እንዳያድርባችሁ፣ ተንኮል እንዳያድርባችሁ። ውድቀታችሁ የሚሆን ያኔ ነው። ውድቀት የሚሆነው እኛ ጥፋትን በጥፋት ለመመለስ ህሊናችን ሲመክር፣ ህሊናችን ከተነሳሳ ያኔ የባሰ ውድቀት ነው የሚያመጣው። በእኛ ላይ ይሄ የደረሰው ቅድም እንደተባለው በጣም ትንሽ ነገር ነው። ይሄ የሚሰራ ነገር ነው። የኢትዮጵያ ህዝብ ይሰራው። ኢትዮጵያኖች ጥሩ ጥሩ ክርስቲያኖች አሉ፣ ጥሩ ጥሩ የሃይማኖት አባቶች አሉ። ክብር ምስጋና ለእርሱ ይሁን። ይሄ ተመልሶ ይሰራላችሁ። የማይሰራው የሰው ህይወት ነው። በአእምሯችሁ ውስጥ ክፋት፣ ቂም፣ በቀል፣ ቁጭት ትታደረባችሁ፣ ያኔ እንደው ለጥሩ ነገር ነው መቅናት፣ ለጥሩ ነገር መፋጠን እንጂ ስለደረሰው ነገር ጸልዩበት፣ ስለደረሰው ጠፋው ነገር ደግሞ እንተካዋለን በሉ፣ እንሰራዋለን የሚል እምነት ይኖራችሁ፣ የሞራል ውድቀት አይኖራችሁ። ይህንን እያደረጋችሁ ከቀጠላችሁ ከዚህ የበለጠ ጥሩ ደረጃ ላይ ትደርሳላችሁ። እግዚአብሔር ከእናንተ ጋር አይሆን። እግዚአብሔር ባርካችሁ፣ ጠብቃችሁ። ቅዱስ ሲኖዶስ በሁለት ተከፍሎ የነበረው አንድ ሲሆን እኛም ከ26 ዓመት ከስደት በኋላ ነው የተመለስ ነው። ደስታችን ሳንጨርስ ነው ወዲያው በደስታችን ላይ የመከራ ውሃ በላያችን ላይ የቸለሱት። የደስታ ንባችን ሳንጠርገው የመከራ ንባ እንድናፈስ አደረጉ። ደስታችን ዘምረን ሳንጨርስ እንደገና እንባችን በአይኖቻችን እንድንቆረቆር አደረጉ። ለአምላካችን የተከፈተው አንደበታችን ወዲያው ወደ እንጉርጉሮ ተመለሰብን። አንድ ላይ ለመዘመር የመጣ ነው ሰዎች ሲለያዩ አይተን ተስፋ ቆረጥን። በኢትዮጵያ ሰማይ ላይ የፍቅር አዋጅ እየታወጀ እንደገና በምድር ላይ ደግሞ ሰዎች ቢላዋ ይዘው ወንድሞቻቸውን ሲገሉ ስናይ ልባችን ቆሰለ፣ አይምሯችንም ደማ፣ እንደ ሰው አዘን። ነገር ግን የምንለውጠው ነገር ስላልሆነ ነገራችን ሁሉ እንጉርጉሮ ሆነ። ይህን ያደረገው ሰው ነው፣ የሰራውም ሰው ነው። ደግሞ ቅድም ያልኩትን እደግማለሁ፣ ክፉ እድሜ የለውም። ልንገራችሁ፣ ክፋት አሸንፎ አያውቅም። ያስደነግጣል፣ ሊያስደነግጥ ይችላል፣ ግራ ሊያጋባ ይችላል፣ ግን አሸንፎ አያውቅም። ይህን እንድታውቁ እፈልጋለሁ። ክፋት አያሸንፍም። ክፉዎች አሸናፊዎች አይደሉም። ክፉዎች የተሸናፊዎች መሳሪያዎች ናቸው። ሆዳቸው አምላካቸው የሆነ ነገን ማሰብ ያቃታቸው ሰውን ገለው እነሱ እንኖራለን የሚሉ ነገር ግን ውስጣቸውን መጀመሪያ ራሳቸው የገደሉ ናቸው። በነገራችን ላይ ሰው ገዳይ ሰው መጀመሪያ ራሱን ገሎ ነው ሰው የሚገለው። ምናልባት ይመስለናል ቆመው ሲሄዱ ራሳቸውን ያልገደሉ ይመስላቸዋል። መንፈሳቸው የሞተ መቃብር ያልገቡ ነገር ግን ስጋቸው ብቻ በምድር ላይ የሚንቀዋለል ናቸው። እነዚህ ምውታን ናቸው። ስለዚህ ከሙታን ጋር እኛ አንደራደርም። እኛ አምላካችን ሕያው አምላክ ስላለ፣ አዎ በሕያው አምላካችን ፊት ብንሞት እንኳን ሕያዋን ነን። ቅድም አንዱ አባት እንዳሉት እነዚህ የሞቱ ጀግኖች የክርስቲያን አዎ ክርስቲያኖች አሻግረው የሚመለከቷቸው ወጣቶች ለእምነታቸው ሞቱ ብለው ታሪካቸውን የሚያነቧቸው ናቸው።
እነዚህ ቅዱሳን ናቸው። እነዚህ የነ ጊዮርጊስን ገድል እንዳነበብነው አዎ አስከሬናቸውን ያቃጠሏቸው እነ ጊዮርጊስም እኮ እንደዚያ ነው የሆኑት። በእሳት ነው እኮ የተቃጠሉት። አዎ በእሳት ተቃጠሉ። ዛሬም የኛ ሰማዕታቶች እነዚህ ያቃጠሉት ንብረት ነው። ነገር ግን ክርስትና ያለ ከእናንተ ልብ ውስጥ ነው። እናንተን አላቃጠሏችሁም። ክርስትና አይቃጠልም። አንድ መጽሐፍ ቅዱስን የሚጠላ ክፉ ሰው መጽሐፍ ቅዱስን አንስቶ ውሃ ላይ ጣለ። አማኙ አንተ የእግዚአብሔርን ቃል ውሃ አይወስደውም አለ። ክርስትናን እሳት አያቃጥለውም። ክርስትና ከህንፃ ጋር አይቃጠልም። መንፈሳዊ ነገር ነው። የእግዚአብሔር ሀሳብ ነው ክርስትና ማለት። ስለዚህ አልተሸነፍም። ስለዚህ እኛ አሸናፊዎች ነን። ይህን መኑት። እንዳልኳችሁ የተሰበረው ልባችሁ ይህንን ነገር አሁን ላይ ይቀበለው ይችላል። ነገር ግን ስታምሰላስሉት እናንተ አሸናፊዎች ናቸው። ገዳይ ታሸንፎ አያውቅም። ገዳይ የተሸነፈ ነው። አጥፊ አሸንፎ አያውቅም። እናንተ አሸናፊዎች ናችሁ እና እግዚአብሔር ከእናንተ ጋር ይሁን። ቅዱሳን አባቶቻችን ይጸልዩላቸዋል። እኛም እንደተባለው በየምንሄድበት አይደለም ለኢትዮጵያውያን፣ ለዓለም ክርስቲያኖች በዚህ ዘመን ሰማዕታት የተቀበለ ሰማዕትነት የሚከናወንባት አገር ብለን ለዓለም እንድናስተዋውቅ። አዎ ኢትዮጵያ እንደገና የክርስትና ቁንጮ ሆና ትወጣለች እንደገና። አዎ ክርስትና እንደገና በኢትዮጵያ ያብባል። አዎ የሰማዕታት ዘር የሰማዕታት ደም የክርስትና የቤተ ክርስቲያን ዘር ነውና ይሄ የዛሬ የተበተነ ደም ነገ እንደገና በቅሎ አዎ ኢትዮጵያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደገና በዓለም ከፍታ ላይ ከፍ ትላለች። ይህን እናምናለን። ይህን የምንለው እየፈከርን አይደለም፣ ስላመን ነው። ይህን የምንለው እየተመኘን አይደለም፣ ያመንነው አምላክ ይህንን እንደሚያደርግ ስለምናምን ነው። እናም እናንተ ቅዱስ ብፁዕ አባታችን እንዳሉት በቀለኞች አትሁኑ። የፍቅር አምላክ ነውና አምላካችሁ ሰዎችን ውደዱ። ሰዎች ቢጠሏችሁ እንኳን የወደዳችሁ አምላክ ስላላችሁ ግድ አይኖራችሁ። እግዚአብሔር ከእናንተ ጋር ይሁን። እንጸልያለን፣ እናበረታታችኋለን። በሄድንበት ሁሉ ዜናችሁን በድፍረት እንናገራለን፣ እንኮራባችኋለን ደግሞ። አዎ ክርስትና በዚህ አካባቢ በቀለ ብለን ለዓለም እንድናወራ ትልቅ ዘር ይዘን እየሄድን ነው። ይህን እናደርጋለን። እግዚአብሔር ከእናንተ ጋር ይሁን። ምሕረቱ ቸርነቱ አይለያችሁ። ከአዲስ አበባ ምዕመናን የተሰበሰቡ የምግብ ፍጆታዎች ለተጎጂዎቹ የተሰጡ ሲሆን ብፁዓን አባቶች በቦታው ተገኝተው ስለ ጎበኟቸውና ስለ አጽናኗቸው የተሰማቸውን ጥልቅ የደስታ ስሜት ገልጸዋል። እውነት በእውነት አባቶች ብፁዓን አባቶች መጥተው እኛን ሲጎበኙን እኛን እንዲህ ሲያጽናኑን ሳይ እውነት አንድ የመኖር ተስፋችን ለምልሟል። ዋስትናችን ምንድን ነው እያልን ነበረ። በመጀመሪያ ዋስትና እግዚአብሔር ነው። ከዛ ውጭ ግን የመንግስት ከለላ እንፈልጋለን። አባቶች እንዲህ መጥተው ደግሞ ሲደግፉ አይዟችሁ አለንላችሁ ከጎናችሁ ነን ሲሉ ያ ነገር ትልቅ እፎይታ ነው የሚሰማው። ምናልባት ያው ሌሎች ቤተክርስቲያን ከጊዜ አንጻር አላዩ ቅዱስ ኪዳነ ምሕረት ዙሪያዋን እያዩ ነበር። ያን አይተው እዚህ መጥተው ቅዱስ ሚካኤል ቤተክርስቲያን መጥተው መጽናናትን ሲያጽናኑን ቃለ እግዚአብሔርን ሲመክሩ የመኖር ተስፋችን በእውነት ለካ ህዝበ ክርስቲያኑ ከኛ ጋር ነው። አባቶቻችን የእኛን ጩኸት እየጮሁልን ነው። የእኛን ሀዘን ለካ እነሱ እያዘኑልን ነው የሚለው ነገር በውስጣችን አድሯል። እውነት እነሱ ስለመጡ በጣም እናመሰግናለን። ምዕመናኑም በአባቶች የማጽናኛ ቃል ተደስቶ በዕለቱም የቅዱስ ሚካኤል ወራዊ በዓል ነውና በዝማሬ ከዚያ የጥፋት መክሰፍት ተራዳዩን ላዳናቸው መልአክ ምስጋና አቅርበዋል። Hamel male wardo mikhayel
Yeah.